ሰላም ጤና ይስጥልኝ የዩቲዩብ ቤተሰቦቼና እንግዶቼ እንደምን ከረማችሁልኝ? አንድ 3 4 ወር ምጥን ጠፋ ብዬ ነበር። አዲስ ስራ አግኝቼ ቻሌንጁ ትንሽ ከበድ ብሎኝ ነው። አሁን ለምጄዋለሁ፣ ተመልሼ መጥቻለሁ። የዩቲዩብ ቻናሌ አላቋረጥም፣ ደስ በሚል ሁኔታ አንዳንድ ጥያቄዎች እየተጠየቅኩ ነው እና አንድ አሁን በቅርብ ጊዜ አንድ ተመልካች ከጠየቀኝ ጥያቄ አንዱ እንዴት አድርገን ነው የዋይፋይ የተያዘውን አሻራ ማግኘት የምንችለው ብሎ ነው የጠየቀኝ። ይሄ ነገር እንግዲህ ከዚህ በፊትም ብዙ ሰው ጠይቆ የነበረ፣ አሁን ጠቅለል አድርጌ እንዴት አድርጋችሁ ነው አክሰስ ፖይንታችሁ ላይ ወይም ራውተራችሁ ላይ ሎግ አድርጋችሁ ዋይፋይ ላይ ያለውን አሻራ ብቻ ሳይሆን በዛውም ስማችሁንም የዋይፋዩ ስም ከደበራችሁ ስሙንም መለወጫ፣ ፓስወርዱንም መለወጥ ከፈለጋችሁ የዋይፋያችሁን ፓስወርድ መለወጫ ይሆናል። ማን ማንም ኮኔክት እንዳደረገ ምን ምን ኮኔክት እንዳደረገ ማየትም ያስችላችኋል ማለት ነው። እሱን ነው የጠየቁኝ። እስቲ አሻራውን እንዴት አድርገን ማየት እንደምንችል እንጀምረው። በዛውም እዛው ቦታው ላይ ከገባችሁ አንዳንድ ነገሮች መለዋወጥ ትችላላችሁ ማለት ነው። በጣም አጭር ቪዲዮ ነች፣ 6 ደቂቃ ብትሆን ነው። አብራችሁን ቆዩ። አይት አይት እናርጋት። ኦኬ እንግዲህ ከሞባይል ዲቫይሳችን እንጀምር። ከሞባይላችን አሁን እንዴት አድርገን ነው ራውተራችን ወይም አክሰስ ፖይንታችን ላይ ኮኔክት አድርገን የተያዙትን እቃዎች ምን ምን እንደሆኑ አሻራቸው እንዴት አድርገን እንደምናይ ላሳያችሁ። ይሄ ሞባይል ዲቫይሴ ነው፣ በሳምሱንግ ዴክስ ላይ ያስኩት ነው። እንዲከፍ ብሎ የሚታያችሁ ሴቲንጉ ጋር እንገባለን። ሞባይላችሁ ሴቲንጉ ጋር ትገቡና ኖርማሊ ከላይ ወደ ታች ሳብ አድርጋችሁ ሴቲንግ የሚለው ጋር መግባት ትችላላችሁ። ኮኔክሽን ጋር ትሄዳላችሁ። ከዛ አሁን የተያዝኩበት ዋይፋይ ይሄ ነው። እሱ ዋይፋይ ላይ ክሊክ ስታደርጉት አሁን የተያዝኩበትን ኮኔክትድ ብሎ ከዚህ በፊት ደግሞ ያው ሂስትሪውን እዚህ ውስጥ ያያዝኳቸው አሻራው ከዚህ በፊት ያያዝኳቸው እነኚህ ናቸው። አሁን እኛ የምንፈልገው ራውተሩ ላይ የተያዙትን ስለሆነ እዚች ላይ ክሊክ እናደርግና ማኔጅ ራውተር ስንለው ራውተሩ ጋር ሄድና ሎግ አርግ ይለናል። ዩዘር ፓስወርድ እንመታና ሎግ እናደርጋለን። ስናደርግ አሁን እዚህ ጋር የምታዩት የእኔ ሲስኮ አክሰስ ፖይንቴ ነው። ስታተስ የሚለው ጋር እሄድና ሎካል ኔትወርክ የሚለው ጋር ሄጄ ዲኤችሲፒ ክላይንት ቴብል የሚለውን ስጠይቀው እነኚህ በዲኤችሲፒ አውቶማቲካሊ አይፒ ነምበር እያገኙ ከራውተሬ ጋር የተያዙትን ከቴብሉ ላይ ያመጣልኛል ማለት ነው። እዚህ ላይ እንደምታዩት ላፕቶፖቼ፣ ሞባይል ዲቫይሶቼ የተያዙበት እዚህ የትኛው አይፒ ነምበር እንደሆነና ስማቸው ምን እንደሆነ ይዞልኝ ይመጣል ማለት ነው። አንዳንዶቹን እቃ እንደምታዩት አይፒ ነምበራቸውን ነው እንጂ የሚያገኘው ስማቸውን ማግኘት አይችልም። ለማንኛውም ግን ምን ምን እንደተያዘ በዚህ መንገድ የትኛው አይፒ ነምበር እንደሆነ ማየት ይችላለሁ ማለት ነው። ኦኬ አሁን ደግሞ ወደ ኮምፒውተር ገባ እንበልና በኮምፒውተር እንዴት አድርጋችሁ ይህን በቀላሉ ማግኘት እንደምትችሉ ላሳያችሁ። ኦኬ በኮምፒውተራችን ደግሞ ገብተን እንዴት አድርገን አክሰስ ፖይንታችን ላይ ወይም ራውተራችን ላይ የትኛው ዋይፋይ እንደተያዘ ለማየት ከፈለግን ዊንዶው ኪ እንነካና ዊንዶው ኮምፒውተራችን ላይ ሲኤምዲ ብለን እንመታለን። ኮማንድ ፕሮምፕት ይከፍትልናል ኢንተር ስንለው፣ ወይም ደግሞ ዊንዶው ተጭነን ይዘን አር ስነካው ራን የሚለው ይመጣል። እዛ ላይ ሲኤምዲ ብለን መተን ኢንተር ስንለው እሱም ዘሴም ቦታ ይወስደናል ማለት ነው። ኮማንድ ፕሮምፕት ያመጣናል ማለት ነው። እዛ ኮማንድ ፕሮምፕቱ ላይ አይፒ ኮንፊግ ብላችሁ ስትመቱ አይፒ ነምበሩን ይሰጣችኋል፣ ኔትወርክ ካርዳችሁን ወይም የዋይፋያችሁን። አሁን የሚያስፈልጋችሁ የትኛው ነው? ይሄ ዲፎልት ጌትዌይ የሚለው አይፒ ነምበር ነው። እሱን ሴሌክት ታደረጉና ኢንተር ስትሉት ኮፒ ያደረግላችኋል። ብራውሰራችሁን አስነስታችሁ ኮፒ ያደረጋችሁትን አይፒ ነምበር እዛ ላይ ትለጥፉታላችሁ። ኮንትሮል ቪ አርጋችሁ ወይም ራይት ማውስ የቀኝ ማውስ ክሊክ አርጋችሁ ፔስት ስትሉት ይለጥፍላችኋል ማለት ነው። ኢንተር ስታደረጉት ፓስወርድ ዩዘርኔም ፓስወርድ አምጡ ይላችኋል። አድሚን የእኔ የተገዛበትን ፓስወርድ አልለወጥኩትም። አድሚን አድሚን ነው የዚህ ሲስኮ መለወጥ አለብኝ ሰንፌ ነው። እዚህ ጋር እንደምታዩት ቅድም ልክ እንዳሳየኋችሁ ዘሴም አክሰስ ፖይንት ስለሆነ እዛው ሲስኮ ቦታ ነው የገባሁት ማለት ነው። ዘሴም ቦታ ነው የሚያመጣኝ። ስታተስ ብዬ ሄድና ሎካል ኔትወርክ የሚለው ጋር ሄጄ ልክ እንደ ቅድሙ ዲኤችሲፒ ክላይንት ቴብል ስጠኝ ስለው
ያው ይሄን ቅድም አይታችሁታል። ልክ በሞባይል ዲቫይስ እንዳሳየኋችሁ እዚህ ጋር ያመጣልኛል ማለት ነው። ያሉትን የተገናኙትን እቃዎች ላፕቶፖቹን እና ኮምፒውተሮቹን የተያዙትን እዚህ ጋር ማየት እችላለሁ ማለት ነው። ሌላም እንትን አለኝ፣ ለየት ይላል። ሌላም ራውተር አለኝ እዚህ ጋር። ይሄ ራውተር እታች ያለው የኢንተርኔት ፕሮቫይደር ራውተር ነው። እሱም ላይ ዘ ሴም ቲንግ ኮኔክት አድርግና ዲፎልት ጌትዌይ የሚለውን ነምበር አንጥቼ እዚህ ላይ ስመታው እና ሎክስ አድርግ እዛም ላይ ምን እንደተያዘ ማየት እችላለሁ። ይሄን ማሳያችሁ ለምንድን ነው? ይሄ ደግሞ ለየት ያለ ስለሆነ ነው ማለት ነው ራውተሩ። ይሄኛው ግን ልክ ሎክስ አድርግ ፊት ለፊት ነው የሚሰጠኝ። እዚህ ጋር የተያዙ ምን ምን እንደሆኑ በዋይርለስ የተያዙ ጋላክሲ A7 ተያይዟል፣ ጋላክሲ S7 ተያይዟል። በገመድ ደግሞ በላን የሚለው እዚህ ጋር ይሄ ደግሞ በገመድ የተያዙትን ኮምፒውተሮች ነው የሚያሳየኝ። ይሄኛው ቅድም ያሳየኋቸው አክሰስ ፖይንቱ ነው፣ እንትን ኤክስተንደር ነው፣ ዋይፋይ ኤክስተንደሬ ነው። እዚህ ጋር አንድ ሲስኮ አለኝ ፌፔን ያለው ወደ ውጭ ከሌላ ከስራ ቦታ ጋር የሚያያዝበት። እዚህ ጋር ደግሞ አንድ ኮምፒውተር ተያይዟል ማለት ነው። ስማቸውን አላገኛቸውም፣ ግን በገመድ የተያዘውንም በእንትን የተያዘውንም በዋይፋይ የተያዘ ነው እንደዚህ አድርጎ ያሳየኛል ማለት ነው። አይፒ ነምበር የሰጣቸውን እንግዲህ የሲስኮ እና የተለያዩ እንትኖችን አክሰስ ፖይንቶችን ወይም ራውተሮችን አሻራቸውን ምን ምን እንደተያዘ እንደዚህ ማግኘት ይቻላል። ዩዘር ኔሙንና ፓስወርዱን ካላወቃችሁት የራውተራችሁን ሞዴሉን ወይም የዋይፋያችሁን ሞዴሉን ጉግል ላይ ትመቱና ለምሳሌ ሲስኮ ወይም ሞዴሉ እንዲህ ነበር ከሆነ አሁን ይሄኛው ሊንክ ሲስ E1000 ነው። እሱን መትቼ ዲፎልት ፓስወርድ ብለው ዲፎልት ፓስወርዱን ይሰጠኛል። የፈለጋችሁትን አይነት ሞዴል ማግኘት ይቻላል ኢንተርኔት ላይ ዲፎልት ፓስወርዱን ካለወጣችሁት ማለት ነው። ወይም የኢንተርኔት ፕሮቫይደራችሁ ሌላ ፓስወርድ የሚጠቀም ካልሆነ በስተቀር ማለት ነው። እንግዲህ ባጭሩ ለማጠቃለል ያክል ቅድም እንዳሳየኋችሁ ኮማንድ ፕሮምፕት ከፍቱና አይፒ ኮንፊግ ብላችሁ መታችሁ ዲፎልት ጌትዌውን ትወስዱና ኮፒ አድርጋችሁ ብራውሰራችሁ ላይ ትለጥፋላችሁ፣ ሎክ ታደርጋላችሁ፣ ዲኤችሲፒ ክላይንት ትፈልጋላችሁ ማለት ነው። ኮኔክት ያደረገውን ይሄን ማግኘቱን እንደ የራውተሩ ወይም እንደ አክሰስ ፖይንቱ ሊለያይ ይችላል፣ ግን ዋናው እንዴት አድርጋችሁ እንደምትገቡ ካገኛችሁት ፈላልጋችሁ ታገኙታላችሁ። እዚህ ላይ ያው የዋይርለሳችሁም ፓስወርድ ይገኛል። ሁሉም ነገር መለወጥ ትችላላችሁ። ሁሉም ነገር እዚሁ ላይ ይገኛል ማለት ነው። አንዳንድ ደግሞ ለምሳሌ የኢንተርኔት ፕሮቫይደራችሁ ከባድ ስም ከሰጠው የኔትወርክ ሲዱን ስሙን የኔትወርክ የዋይፋይ ስማችሁንም መለወጥ ትችላላችሁ ማለት ነው በዚህ መንገድ። ኦኬ እንግዲህ ራውተር ላይ ያለውን አሻራ ማግኘት ለጠየቃችሁኝ ጥያቄ ይሄ በቂ መልስ ይሆናል ብዬ አስባለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ የሰው ሞዴል ይስጣችሁ እያልኩ ቸር ይግጠመን ብዬ በዚሁ ለያችኋለሁ። ሰላም አሉልኝ። Stress. Uh-huh. Uh-huh.